እንዴት ኖት? እስኪ ራስዎትን ያስተዋውቁ። እሺ ተዛደ ቆይም ቤተልኝ እባላለሁ። ዛሬ የመጣሁት የሕጻናት ትወና በአክብሮት እጋብዛለሁ። ወለተ ማርያም ሚዲያ ታምር ይባላል። ዛሬ የማቀርብላችሁ የሕጻናት ትወና ፍቅርተ ማርያም ለገነት እባላለሁ። የሕጻናት ትወና ለኛ ማለት አወከች ሸሃይ ብለን ሸርሸታ አዝማሽ ወሸኛ መቻ ጊዜ ደመቀጨሎ ሰማይ በናዳገ በማይ ደመቀጨሎ በማይ በናዳገ በማይ ሸሃዬ ደመቀች ብለናል ለኛ ማለት አወከች ሸሃይ ብለናል ሸታ ከአዝማሽ ወሸኛ መቻ ጊዜ ላላላላላላላ ደመቀጨሎ ሰማይ ጊዜ ፀሐይ ብለናል ሸታ ከአዝማሽ ወሸኛ መቻ ጊዜ ላላላላላላ ደመቀጨሎ ሰማይ በናዳገ በማይ ሸሃዬ ደመቀች ብለናል ለኛ ማለት አወከች ሸሃይ ብለን ሸሸታ ከአዝማሽ ወሸኛ መቻ ጊዜ ላላላላላላ ደመቀጨሎ ሰማይ ማማዬ ሸሃዬ ጨዋታ ፈለሸ ዳቦ ተቆረሰ ጨዋታ ፈለሸ እኔ ቆንጆ ደረሰት በጣም እኮ ነው መወጣት እቺን አሻንጉሊቴ የማይገዛችልኝ በጣም ውድን ያከሻውት ብላለችኝ። ሽንት ገዝታው ይሆን አሽልብል ገዝታው ነው መሰለኝ። አሻንጉሊቴ ዛሬ እኮ ትምህርት ቤት ተለት ተነገረን። ላውራልሽ? እሺ ላውራልሽ። ተለት በለት በኛ። እሺ አንድ ቀን እናትና አባት ነበሩ። ከዛ በኋላ እንትን ዶሎ ነበላቸውና ዶሎዋን ደግሞ እንቁላል እየጣለችላቸው እዛ ሻን እየሸጡ እንቁላል እየሸጡ የዛ ሀብታም እየሆኑ ሀብታም። ከዛ በኋላ አንድ ቀን አባቴ ለምን ለእናትየው ሲነግላት ማለት ነው ለምን እቺን ዶሎ እንትን ከወዷ ውስጥ ያለውን እንቁላል በሙሉ በአንድ አውጥተን
በአንድ ጊዜ ሀብታም እያንሆንም አሉን። ከዛ በኋላ ዶላዋን ወዷን ርድርድ ያለቁት። ከዛ ለእናትየው ነገራት አባትየው ልድልድ ያለቃት ማለት ነው። ከዛ እናትየው ደግሞ እባክህ ዶላችንን እኮ ካለጥካት ትሞትብናለች እባክህ አትለድብን ብላ በቃ እያለቀሰች ለመነችው። ግን እሱም ቢያላት ከዛ ዶላዋን ትልቅ የቢላ አምጥቶ ወደ ውስጥ እንደዚህ ያለለገና ከዛ ክፍትሽ ያለቀ ምንም እንቁላል የለም ውስጡ ምንም አይገርም። ምንም እንቁላል የለም ውስጡ። ከዛ በኋላ ወይኔ ቶሎይ ናደርገ ገደልኳት አለኳት ብሎ በጣም ተጸጸተ። እኔ እኮ ሀብታም መሆን ፈልጌ ትልቅ ሀብታም ሆናለሁ ብዬ ይህን ሁሉ ጥፋት አጠፋሁ ብሎ በራሱ ተጸጸተ። ተረቴ መልሱ አፌን በዳባ ቢሱ። ከዛ አስተማሪው ምን እንዳለን ታውቂያለሽ? ተኩላችሁ ትልቅ ነገር አገኛለሁ ብላችሁ አታጥፉ፣ መጥፎ ነገር አታጉ ብሎ መከለን። አሻንጉሊት ደስ የሚል ተረት ነው አይደል? ወይኔ እስቲ ማዬ ጋር ልሂድና ምን የሸላችሁ ይሆን? ማዬ ቃቃ ብቻውን ስራ ይጨርሳለሁ እኮ አፈጥልኝ። የምፈልገው ከተጣላሻቸው ሴትዮ ጋር የቆሳቸው ልጅ መጫወት የምፈልገው ትፈቅጂልኛለሽ ማዬ? አይ በእናትሽ ከእሳቸው ጋር መጫወት የምፈልገው። አመሰግናለሁ። በኋላ ደግሞ እንጫወታለን። መልካም ጊዜ፣ መልካም ቆይታ። ሙሐዘ ጥበባት